በዚህ ምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ ተገኝቷል። ቴዎድሮስ መልካም ቆይታ ይሁንልን። አመሰግናለሁ። እሺ፣ በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ጀምራለሁ። የቤቲንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያው ዙር መገባደጃ 15ኛ ሳምንት ትላንት በሁለት ጨዋታዎች ጅማሮን አድርጓል። ቀን 10 ሰዓት በጀመረው የፋሲል ከነማና የድሬዳዋ ከነማ ጨዋታ በፋሲል ከነማ 4-0 አሸናፊነት ተጠናቋል። ባለፉት 3 ሳምንታት ከድል የራቀው የስዩም ከበደው ፋሲል ከነማ በትላንትናው ጨዋታ በጥሩ ብቃት 3 ነጥቡን ይዞ ወጥቷል። የመጀመሪያውን አጋማሽ ሽመክት ጉክሳ በ20ኛው ደቂቃ ባስቆጠራት ግብ የተነቃቁት አጼዎቹ ከረፍት መልስ ኦኪኪያ ፉላቢ፣ ሽመክት ጉክሳና በረከት ደስታም ባስቆጠራቸው ግቦች 4-0 አሸንፏል። ድሬዳዋ ከነማዎች ከረፍት በፊት ጨዋታው በተጀመረ በ15 ደቂቃዎች ውስጥ መልካም እንቅስቃሴ ነበራቸው። ፋሲል ከነማ ማሸነፉን ተከትሎ በ26 ነጥብ 3ኛ ደረጃ ላይ ሲቀመጥ፣ ድሬዳዋ ከነማ በ16 ነጥብ 13ኛ ላይ ይገኛል። ምሽት 12 ሰዓት የተካሄደው የአዳማ ከነማና ሐዋሳ ከነማ ጨዋታም ያለ ግብ 0-0 ተጠናቋል። የሐዋሳ ከተማው ግብ ጠባቂ መሐመድ ሙንታሪ ከሳጥን ውጪ ኳሱን በእጁ በመንካቱ በቀይ ካርድ ከሜዳ ወጥቷል። በደረጃ ሰንጠረዥም ሐዋሳ ከተማ በ27 ነጥብ 2ኛ ደረጃ ላይ ሲቀመጥ፣ አዳማ በ21 ነጥብ 6ኛ ላይ ተቀምጧል። ፕሪሚየር ሊጉ ዛሬ ቀጥሎ ሲከወን ቀን 10 ሰዓት ላይ አርባ ምንጭ ከተማ ከሰበታ ከተማ ይጫወታሉ። ምሽት 1 ሰዓት ደግሞ በተጠባቂው መርሃ ግብር ኢትዮጵያ ቡና ከባህር ዳር ከነማ ይጫወታሉ። የአማራ ክልል አትሌቲክስ ሻምፒዮና ትላንት ተጠናቋል። በአማራ ክልል የሚገኙ የአትሌቲክስ ክለቦች የማሰልጠኛ ማዕከላትና ዞኖች የተሳተፉበት ውድድር በክለብ አማራ ብድርና ቁጠባ ተቋም የአጠቃላይ ውጤት አሸናፊ ሲሆን፣ በዞን ምዕራብ ጎጃም ዞን አጠቃላይ አሸናፊ ሆኗል። ዳናይት ሳይ በባህር ዳር ከተማ ለአንድ ሳምንት ሲካሄድ የቆየው የ2014 ዓ.ም የአማራ ክልል አትሌቲክስ ሻምፒዮና ተጠናቋል። በክልል ውስጥ የሚገኙ ማሰልጠኛ ማዕከላትና የአትሌቲክስ ክለቦች እንዲሁም በክልል ውስጥ ያሉ 9 ዞኖች በዚህ ሻምፒዮና ላይ ተሳታፊዎች ሆነዋል። ውድድሩም ጠንካራ የዞኖችና የክለቦች ፉክክር የታየበት እንደነበር ተሳታፊዎች አስተያየታቸውን ሰጥተውናል። ሻምፒዮናው በጣም ደመቅ ሞቅ ያለ ነው። ዘንድሮ ደግሞ ከወትሮ በተለየ ዞኖችን አጠቃላይ ብዙ ዞኖች ተሳትፈዋል፣ ክለቦች ብቻ አይደሉም እና በጣም ደስ ይላል። ውድድሩ በጣም አሪፍ ነው። ይህ ውድድር መካሄዱ አንደኛ ለኛ በጣም ትልቅ አድቫንቴጅ አለው። ልጆችን ከታች ያሉትን ልጆች ሁሉ ያበረታታቸዋል። ለእኛ በጣም ትልቅ ነገር ነው። የአማራ ክልል አትሌቲክስ ሻምፒዮና በዘንድሮ ዓመት ከባለፉት ዓመታት በተለይ ዞኖች ላይ የተሻለ እንቅስቃሴ ያየንበት ውድድር ነው። ባለፉት ዓመታት ዞኖች ላይ የተቀዛቀዘ ነገር ነበረው። እንዲያውም ጭራሹን ውድድሩን እስከ መዝጋት ድረስ ተደርሶ በትንሽ ክለቦችና የስልጠና ማዕከላት ነበር ውድድሩ እየተካሄደ የነበረው እና በዚህ ዓመት ግን ዞኖች ከፍተኛ የሆነ ንቅናቄ በመፍጠር ብዙ ቁጥር ያላቸውን አትሌቶችና አባላትን በማሳተፍ ሞቅ ደመቅ ያለ ውድድር ነው። ጥሩ ፉክክር ነበረበት። ብዙ ዞኖች ከበፊቱ ቁጥራቸው በጣም ጨምሯል። አትሌቶችም ተሳትፎ በጣም ጥሩ ነው። ጥሩ ሰዓትም 10,000 5,000 ላይ ና ሻምስ ላይ የተለያዩ ትራክ ኢቨንቶች ላይ ብዙ ሰዓት የተሻሉ ሰዓት የተሮጠበት ጊዜ ነውና ፉክክሩን በጣም ጠንካራ ነበር። ያምራል፣ ቆንጆ ነበር። የአማራ ክልል አትሌቲክስ ፌዴሬሽንን በሀገር አቀፍ ውድድሮች ላይ አትሌቶችን ለመምረጥ ያገዘ ሻምፒዮና ነበር ብሏል። ታዳጊዎች ከ18 ዓመት በታች፣ በወጣቶች ከ20 ዓመት በታች ሁለቱ ማሰላ ከተማ ከ28 እስከ መጋቢት 4 የሚካሄድበት ሁኔታ ይኖራል ማለት ነው። ድና ስነ ስርዓት ኮሚቴ፣ የቴክኒክ ኮሚቴ በጋራ መልምሎ አጠናቋል። በአሰልጣኞች በማስተቸት ከነገ ጀምሮ ያው ወደ ዝግጅት እንዲገቡ ለማድረግ ያው ቅድመ ዝግጅታችን ጨርሰናል። በቀጣይ የካቲት 28 አሰላ ላይ ለሚካሄደው የታዳጊዎች አትሌቲክስ ሻምፒዮና አማራ ክልልን የሚወክሉ አትሌቶችን ለውጤት ለማብቃት እንደሚዘጋጁም አሰልጣኞች ተናግረዋል። ለአገር አቀፍ በሚደረገው ሻምፒዮና ለሚሳተፉ አትሌቶችን ያው የተሻለ ውጤት ይዘን ለመምጣት ልክ አሁን ምዕራብ ጎጃም 3ቱንም ዋንጫ እንዳመጣው ሁሉ ክልሉም አማራ ክልል የተሻለ ውጤት ይዞ እንዲመጣ ያው ምናልባት የውድድር ማለት የኮንዲሽን ጊዜዎች አጭር ነው። አንድ ሳምንት ነው ያለው ውድድሩ የሚካሄደው በ28 ስለሆነ አጭር ነው። በዚህ አጭር ጊዜ ያው ታምር ላንሰራ እንችላለን፣ ግን ያሉበትን ፐርፎርማንስ በማስቀጠል ደረጃ የተሻለ ነገር ሰርተን ጥሩ እንትን ተወዳዳሪ ሆነን የተሻለ አሸናፊ ሆነን ለመምጣት ያው የተቻለን ሁሉ እናደርጋለን። የወጣቶች ሻምፒዮና እንደመሆኑ መጠን የአገር አቀፉ እድሜያቸው ያላለፉና ወጣቶች ናቸው የሚመለመሉት። ከባለፉት ዓመታትም የተሻለ ውጤት ይመጣል ብለን እንጠብቃለን።
ለሳምንት በተካሄደው የአትሌቲክስ ሻምፒዮና ላይ አማራ ብድርና ቁጠባ ተቋም የአትሌቲክስ ክለብም በሁለቱም ጾታዎች አብላጫ ውጤት በማምጣት በ222 ነጥብ የአጠቃላይ ውጤት አሸናፊ ሆኗል። በዞኖች ምዕራብ ጎጃም ዞን 194 ነጥብ በማምጣት ከዞኖች የአሸናፊነት ብልጫውን ወስዷል። መለስ ሙሉ አቢኮታ። የኢትዮጵያ ባህል ስፖርቶች በዓለም አቀፍ ደረጃ እንዲተዋወቁ ለማድረግ እየሰራ እንደሚገኝ የኢትዮጵያ ባህል ስፖርቶች ፌዴሬሽን አስታወቀም። በቀጣይም የሕግ ማሻሻያ በማድረግ ኢትዮጵያ ዓለም አቀፍ የምትሳተፍበት ስፖርት ለመፍጠርም ፌዴሬሽኑ እንቅስቃሴ ጀምሯል። ኃይሉ አዳን። በኢትዮጵያ ብቻ የሚዘወተሩ ከ250 በላይ የባህል ስፖርቶች መኖራቸው በጥናት ተረጋግጧል። የባህል ስፖርቶች ፌዴሬሽን ደግሞ ከነዚህ መካከል የተወሰኑትን በመምረጥ ለውድድር አብቅቷቸዋል። የባህል ስፖርቶችን ተዘውታሪነት ለመጨመር ፌዴሬሽኑ አመታዊ ውድድሮችን ያዘጋጃል። ከክልሎች ጋር በመነጋገርም ስልጠናዎችን እየሰጠ ነው። ከነዚህ ጥረቶች ጎን ለጎን ደግሞ በዓለም አቀፍ ደረጃ የባህል ስፖርቶቻችን እንዲታወቁ የሚያደርግ ስራዎችን መስራት ጀምሯል። የባህል ስፖርቶቻችን ቢያንስ በምስራቅ አፍሪካ ውድድር የሚጀመርበትን ስራዎች ለመጀመር በቅር ላይ ያለንበት ከዚህ በፊትም ያው ፌዴሬሽናችን እንደሚታወቀው በ2008 ዓ.ም የመጀመሪያው የዓለም የባህል ስፖርት ፌስቲቫል በብራዚል ሀገር ፓልማስ ከተማ በተካሄደበት ጊዜ ፌዴሬሽናችን እዛው ድረስ በመገኘት ኮርቮ የምትባለውን ባህላዊ ስፖርት ለዓለም መድረክ ያስተዋወቀበት ሁኔታ አለ። በአጠቃላይ ግን እንደ ፌዴሬሽን እንቅስቃሴው ጥሩ ነው ብሎ መናገር ባይቻልም በቀጣይ ግን እነዚህን ስፖርቶች በማስፋፋት ቢያንስ የመጀመሪያውን እንቅስቃሴ በምስራቅ አፍሪካ በአፍሪካ እያደረግን የምንሰራበት ሁኔታዎችን ለመጀመር ኦልሬዲ ስምምነት ላይ ደርሰናል። ስራዎች በቅርብ ቀን የሚጀመራሉ ብዬ ገምታለሁ። ከኢትዮጵያ የባህል ስፖርቶች ጋር ተመሳሳይ የሆኑና በዓለም አቀፍ ውድድር የሚከናወንባቸው በርካታ የስፖርት አይነቶች አሉ። ለምሳሌ የቀስት ውድድር የኦሎምፒክ ስፖርት ነው። የፈረስና የገና ስፖርቶችንም ማንሳት ይቻላል። እነዚህ የስፖርት አይነቶች ደግሞ በሀገራችን ከመዘውተርም አልፈው ውድድር ይከናወንባቸዋል። እናም የተወሰኑ የህግ ማሻሻያዎችን ማድረግ ከተቻለ ኢትዮጵያ በዓለም አቀፍ የውድድር መድረክ የምትሳተፍበትን የስፖርት አይነት ቁጥር ማሳደግ ይቻላል። የኢትዮጵያ ባህል ስፖርት ፌዴሬሽንም ይህንን አቅም ለመጠቀም ጥረት ላይ ነኝ ብሏል። የዓለም አቀፉ ሆኪ ፌዴሬሽን ወደ 121 ሀገራት አባል አሉ። እኛም በአባል ለመሆን ጥረቶች እየሰራን ያለንበት ነው። እንደዚሁም ህጎችና ደንቦችን በማሻሻል በፊልድ ሆኪን ለመሳተፍ እንደዚሁ ጥረት እናደርጋለን። የማቴሪያል ድጋፍ እንዲደረግልንም ጥረት እያደረግን ያለንበት ሁኔታ አለ። በዓለም አቀፍ ደረጃ የባህል ስፖርቶቻችን እንዲታወቁ ህግ በማሻሻል ደግሞ ወደ ውድድር ለማምጣት ፌዴሬሽኑ የሁሉንም ርብርብ እፈልጋለሁ ብሏል። ይህ ነገር በአንድ ፌዴሬሽን ብቻ የሚወሰን አይደለም። ያው ኢትዮጵያ ባህል ስፖርት ፌዴሬሽን የሚንቀሳቀሰው ባለችው ውስን በጀት ነው። ስለዚህ እዚህ ጋር ትልቁን ድርሻ የሚወስደው የኢትዮጵያ ኦሎምፒክ ኮሚቴ ነው። የባህልና ስፖርት ሚኒስቴር ትልቁን ድርሻ ይወስዳል። ክልሎቻችንና ከተማ አስተዳደሮቻችን ድርሻ ይወስዳል። ስለዚህ ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመገናኘት እንደዚሁም ከክልሎችና ከተማ አስተዳደሮችና ከባህልና ስፖርት ሚኒስቴር ጋር በመቀናጀት ይህንን ስራ በጋራ ለመስራት ጥረት እናደርጋለን የሚል እምነት አለኝ። የኢፌዴሪ ባህልና ስፖርት ሚኒስቴር መስሪያ ቤት የባህል ስፖርቶችን ለመደገፍና በዓለም አቀፍ ደረጃ እውቅና እንዲያገኙ ለማድረግ ጥረት እንደሚያደርግም ቃል ገብቷል።